መርሃ ግብሮች ትላንትና ተከናውኑ ነበር እና ሴኔጋል አልፈዋል ይሄ ለአፍሪካውያን መልካም ዜና ነው ከዛው እጭ ግን ሴኔጋል በከታይ ከማን ጋር ተጫውታለች የሚለውንም ጉዳይ እንደዚሁ ያነሳን ቆያለን እንግሊዝ ከዌልስ ጋር ባደረገችው ጨዋታ 3 ለባዶ አሸንፋለች ከዚህ ጋርና እንዲሁም ደግሞ ሌሎችንም ጨዋታዎች በስፋት የምንመለከት ይሆናል ከዛ አለፈ ብሎ ደግሞ ዛሬ የሚከናወኑ የዓለም ዋንጫ ማጣሪያ ጨዋታዎች አሉ እነሱንም እንደዚሁ በቆይታችን የምንዳስስ ይሆናል አጫጭር ጉዳዮችን በተመለከተ ደግሞ የኮሎ ቱሬን ቅጥር እናነሳለን የኮሎ ቱሬን ቅጥር ስናነሳ ግን ጥቁር አሰልጣኞች በእንግሊዝ እግር ኳስ ውስጥ ምን ያህል ተቀባይነት አላቸው የሚለውንም ጉዳይ እንደዚሁ በቆይታችን እንዳስሳለን የክርስቶፎ ንኩኩንም ጉዳይ ካነሳን በኋላ የክርስቲያኖ ሮናልዶንም ጉዳይ እንደዚሁ በቆይታችን እንመለከታለን ከማንቸስተር ዩናይትድ ጋር ከተለያየ በኋላ ወደ ባየር ሙኒክ ሊሄድ እንደሚችል በሰፊው እየተነገረ ነው የሚገኘው ነገር ግን የክለቡ ዋና ስራ አስኪያጅ ኦሊቨር ካን የሰጠው ምላሽ ክርስቲያኖ ሮናልዶ ወደ ዶርትሙንድ የሚሄድ ድሉን ያሰፋዋል ወይስ ደግሞ ያጠባዋል የሚለው ነገር የሚያሳይ ከመሆኑ ጋር ተያይዞ እሱንም እንደዚሁ በቆይታችን የምንዳስስ ይሆናል ማለት ነው። በጣም ጥሩ ጥያቄያችሁን እንዲሁም ደግሞ አስተያየትም እየነገራችሁን ቆይታ ታደርጋላችሁ። ትላንት ምሽት ምን ተሰማችሁ? አፍሪካ ለመጀመሪያ በተለይ በዚህኛው ዓለም ዋንጫ የመጀመሪያ ቡድኗን ነው ወደ ሩብ ፍጻሜ የቀላቀለችው። ስለዚህ ከዚህ በኋላ ስንማንን እንጠብቃላችሁ? ሌሎችንም ጉዳዮች ላኩልን። ዘራ እየተመለከተ በየመሃሉ ሐሳብ የሚሰጥባችሁ ምላሽ የሚሰጥባችሁ ይሆናል። ትላንት እንግዲህ የዓለም ዋንጫ የምድብ መርሃ ግብሮች ተከናውኗል። በዚህ መሰረት ኢኳዶር ሴኔጋልና ኔዘርላንድ እንዲሁም ደግሞ ኳታር የሚገኙበት ምድብ መርሃ ግብር ተከናውኗል። ከዛ ባለፈም እነ እንግሊዝ ያሉበት ምድብ ጨዋታዎች እንደዚሁ ተከናውኗል። ትላንት 12 ሰዓት ላይ ከተከናወኑ ጨዋታዎች መካከል ኢኳዶርና ሴኔጋል የተገናኙበት ጨዋታ የሚጠቀስ ነው። ሆኖም ግን ትላንት ሴኔጋል 2-1 በሆነ ውጤት ኢኳዶርን አሸንፋ ወደ ጥሎ ማለፉ መግባቷን አረጋግጣለች። በሴኔጋል በኩል ኢስማኤል ሳር በፍጹም ቅጣት ምት እንዲሁም ደግሞ ካሊዱ ኩሊባሊ ደግሞ በጨዋታ ግቦቹን ያስቆጠሩ ተጫዋቾች ናቸው። የኢኳዶርን የማሳዘኛ ግብ ያስቆጠረው ተጫዋች ደግሞ ሞይሴስ ካሲዶ ነው። 68ኛው ደቂቃ ላይ ነው ግብ ያስቆጠረው። በነገራችን ላይ ሁለቱ ቡድኖች አንድ ለአንድ አቻ ሆኖ ነበር። ነገር ግን ኢኳዶሮች ያቻነቷን ግብ በ68ኛው ደቂቃ ካስቆጠሩ ከሁለት ደቂቃ በኋላ ካሊዱ ኩሊባሊ 70ኛው ደቂቃ ላይ ግብ አስቆጥሮ ነው 2-1 ሴኔጋል መምራች ላይ ነበረው። በዚህም ውጤት መዝለቅ በመቻሉ ምክንያት 3 ነጥብ አግኝታ በ6 ነጥብ ከምድቡ ሁለተኛ ሆና ወደ ጥሎ ማለፉ መግባቷን አረጋግጣለች። በ2018 በተካሄደው የዓለም ዋንጫ አንድም የአፍሪካ ቡድን ወደ ጥሎ ማለፉ አልገባም ነበር። ነገር ግን ዘንድሮ ሴኔጋል ወደ ጥሎ ማለፉ በመግባት ይህንን በማሳካት የመጀመሪያዋ ቡድን ሆናለች ማለት ነው። እዚሁ ምድብ ላይ የምትገኘው ኔዘርላንድ ትላንት ኳታርን ገጥማ 2-0 በሆነ ውጤት አሸንፋለች። ኮዲ ጋክፖ እና እንዲሁም ደግሞ ፍራንኪ ዲዮንግ ናቸው ሁለቱን የአሸናፊነት ግቦች ያስቆጠሩት። በኔዘርላንድ ብሔራዊ ቡድን በኩል የኮዲ ጋክፖ ብቃት እጅግ በጣም አስደናቂ እየሆነ መጥቷል። ምክንያቱም በሶስቱም ጨዋታዎች የመክፈቻ ግቦችን በማስቆጠር ኔዘርላንድ አሸንፋ ወደ ቀጣዩ ዙር እንድታልፍ በማድረጉ በኩል ትልቁን አስተዋጽኦ እያበረከቱ ከሚገኙ ወጣት ተጫዋቾች መካከል የሚጠቀስ ነው። እንደውም ይህን ተጫዋች በተመለከተ አሁን እየወጡ ያሉ መረጃዎች የሚያሳዩት ምንድን ነው? ተጫዋቹ ባለፈው የዝውውር መስኮት በማንቸስተር ዩናይትድ በጥብቅ ይፈለግ ነበረ። ነገር ግን በተለያዩ ምክንያቶች ሳይሳኩ ቀርቷል። ከዚህ በኋላ ግን ይህንን ተጫዋች የሚፈልግ ማንኛውም ክለብ ቢመጣ በጥሩ የዝውውር በክረምቱ የዝውውር መስኮት ለሽያጭ እየቀረበበት የገንዘብ መጠን አሁን ላይ እንደማይገኝ ወይም ደግሞ ጨምሮ እንደሚቀርብ ነው እየተነገረ የሚገኘው። እንደውም ሮናልድ ዲቮር ምንድነው ያለው የቀድሞ የሆላንድ ብሔራዊ ቡድን ተከላካይ እንደነበረ ብዙዎቻችን እናቃለና ምንድነው ያለው ሊድስ ዩናይትድ የመግባት እድሉ በጣም ሰፊ ነበር። አሁን ግን ተጫዋቹ የከፍያ መጠኑ ወደ 80 ሚሊዮን ፓውንድ የሚያድግ ከመሆኑ ጋር ተያይዞ ወደ ዲርስ አይደለም ሊሉት ያለ ክለቦችም ተጫዋቹን ለማስፈረም እንደሚቸገሩ ነው የሚል አስተያየት ሰጥቶ ነበር። እነት ነው የተጫዋቹ ብቃት የሽያጩን ወይም የመሸጫ ዋጋውን ከፍ ያደርጋል ተብሎ ነው የሚጠበቀውና ምናልባት ማንቸስተር ዩናይትድ አሁንም በዚህ ተጫዋች ላይ ፍላጎቱ የሚቀጥል ከሆነ በክረምቱ የዝውውር መስኮት በፈለገው ገንዘብ ላያገኙ እንደሚችል በእርግጠኝነት መናገር ይቻላል። ለማንኛውም ይህ ተጫዋች እጅግ በጣም ድንቅ ከሚባሉ ወጣት ተጫዋቾች መካከል አንዱ መሆኑን በተደጋጋሚ ጊዜ ያሳይቷል ማለት ነው። ሌላው ግን የኳታርን ጉዳይ ስንመለከት ኳታር እስካሁን ባለው ሂደት እጅግ በጣም ድንቅ የሚባል ያማረና ውብ የሆነ የዓለም ዋንጫን አዘጋጅታለች። ነገር ግን እጅግ በጣም ደካማ የሚባል ብሔራዊ ቡድን በማሳየትም ደግሞ ቀዳሚ አገር ነች ብሎ መናገር ይቻላል። ምክንያቱም ብሔራዊ ቡድኑ አንድም ጨዋታ ማሸነፍ
አልቻለም በየጨዋታው ላይ ይፈጥሩት የነበረው ይጉልድሎች በጣም አነስተኞች ናቸው እንደ ቡድንም ተደራጅቶ መጫወት ላይ ከፍተኛ ክፍተት ያለባቸው ከመሆኑ ጋር ተያይዞ አዳዲስ አስቀያሚ ሪከርዶችን በማስመዝገብ ጭምር ከውድድሩ ውጪ ሆኗል እንደውም በርካታ የውጭ መገናኛ ብዙሃኖች ምን ይያሉ ነው ባለማንጫ ታሪክ እንደ ኳታር አዘጋጅ አገር ሆኖ ደካማ የሆነ ብሔራዊ ቡድን እንደ ኳታር ታይቶ አይታወቅም የሚል ጽሑፎችን ያወጡ ነው የሚገኘው እነት ነው በጣም ደካማ ብሔራዊ ቡድን ነው ይዛ ይቀርበችው በተረፈ ግን ከዝግጅቱ ጋር በተያያዘ እናሳ ከተባለ ግን ኳታር በጣም የተዋጣለትና ምርጥ የሚባል ያለማንጫ እንዳዘጋጀች የሚያሳብቁ ነገሮችን እየተመረከተ ነው የሚገኘው ከዚህ ከሴኔጋል ጋር አንድ ማንሳት ያለብን ነገር ምንድነው የሴኔጋል ብሔራዊ ቡድን ወደ ጥሎ ማለፉ መግባቱን ተከትሎ ቀጣይ ጨዋታውን የሚያደርገው ከእንግሊዝ ብሔራዊ ቡድን ጋር ነው እንግዲህ የእንግሊዝ ብሔራዊ ቡድን ባለፈው ያለማንጫ እስከ ግማሽ ፍጻሜ መጓዝ ይቻለ በያዝነው ውድድር አመትም ጥሩ አቋም ላይ የሚገኝ ቡድን መሆኑን ያስመሰከረ ነውና ከዚህ ቡድን ጋርስ ተጫውታ ምንጤ ተስመዘግብት ይችላልች የሚለውን ነገር ኮዲዩ በጉጉት እንድንጠብቅ ያደረገ ነው የሚገኘው ሌላው እንግሊዝ ከዌልስ የተገናኙበት ጨዋታ ነበር እንግሊዝ 3 ለባዶ በሆነ ውጤት አሸንፋለች ለእንግሊዝ ከሶስቱ ግቦች ሁለቱን ማርከስ ራሽፎርድ ነው ያስቆጠረው ቀረውን አንድ ጎል ደግሞ ፊል ፎደን ነው ያስቆጠረው ፊል ፎደን በቋሚነት ብዙም የነሰለፍ ድል ያገኛል ነበርም ነገር ግን ትላንት እንዲጫወት ድሉ ከተሰጠው በኋላ ግብ አስቆጥሮ እንግሊዝ አሸንፋ እንድትወጣ ትልቁን አስተዋጽኦ አበርክቷል ከዛው ጭግር ማርከስ ራሽፎርድም ሁለት ጎል ነው ያስቆጠረው ከዚህ በፊትም ኢራን ላይ አንድ ግብ ማስቆጠሩ የሚታወስ ነው በዚህ ምክንያት ሶስት ግቦችን በማስቆጠር የከፍተኛ ግብ አግቢነቱን ከሚመሩ ተጫዋቾች ተርታ ራሱን ማሰለፍ ችሏል ዌልስ እንግዲህ ከ64 አመት በኋላ ነበር በዚህ ዓለም ዋንጫ መሳተፍ የቻለችው ነገር ግን በአንድ ነጥብ ወደ ቀጣዩ ዙር ማለፍሳችን በመቅረቷ ምክንያት ወደ ሀገሯ የምትመለስ ይሆናል ከእግር ኳስ ይዘቱ ይልቅ ፖለቲካ ይዘቱ ብዙ ሲባልለት የነበረው የአሜሪካና የኢራን ጨዋታም ትላንት ምሽት ተከናውኖ አሜሪካ አንድ ለባዶ በሆነ ውጤት አሸንፋለች ክርስቲያን ፑሊሲች ነው በ38ኛው ደቂቃ ላይ ግብ ያስቆጠረው ይህ ተጫዋች ትላንት ግብ ማስቆጠሩን ተከትሎ አሜሪካውያን ምን ይያሉ ነበር ሲያወድሱት የነበረው መሰለ አሜሪካዊው ሌብሮን ጀምስ ሲሉ ያድናቆት ሲያሜ ሰጥተውታል ሌብሮን ጀምስ ይታወቃል አሜሪካን ውስጥ ከአሜሪካ ማልፎ በመላው ዓለም እጅግ በጣም ድንቅ ከሆኑ የቅርጫት ኳስ ተጫዋቾች መካከል አንዱ እሱ ነውና በሱ ልክ ነው ያስቀመጡት አሜሪካኖችና በጣም አድናቆታቸውን እየገለጹለት ነበር ሌላው የኢራንን ጉዳይ ስናነሳ የኢራንና የአሜሪካ ጨዋታ ከጨዋታው በፊት ብዙ ፖለቲካዊ ውጥረቶች ሊኖሩበት እንደሚችል ሲነገር ነበር ነገር ግን አንዳንድ ጽሑፎችን ስመለከት እንዲሁም ደግሞ የጨዋታው መንፈሳዩ ኢራናውያን ሙሉ መንፈሳቸው ወይም ደግሞ ሙሉ አካላቸው ይሄምል ሙሉ ልባቸው ሜዳውስ ነበር ብሎ ለመናገር አስቸጋሪ ነው ምክንያቱም አገሪቷን ያለችበት የፖለቲካ ቀውስ ይታወቃልና ከዛ ጋር ተያይዞ ብዙዎቻቸው የቤተሰቦቻቸውን ጉዳይ ያሰቡ እንደተጫወቱ የሚጠቁሙ ነገሮች ወጥቷል ለምሳሌ የብሔራዊ ቡድኑ ተጫዋቾች ቤተሰቦች ከመንግስት ከፍተኛ አመራሮች ዛቻዎች ወይም ደግሞ ማስፈራሪያዎች ይደርሷቸው እንደነበረ የሚጠቁሙ መረጃዎች ከሀገሪቱ ከኢራንም ሳይቀር በተደጋጋሚ ጊዜ ሲወጣ ነበር ይሄ የሆነበት ዋንኛው ምክንያት ምንድነው ብሔራዊ ቡድኑ ወክለው በኳታር የሚገኙ ተጫዋቾች መንግስትን የሚቃወም ነገር አንድ ነገር ቢያደርጉ እናንተ ናችሁ የምትታሰሩት የሚሉ መልእክቶችና ማስፈራሪያዎች ይደርሷቸው ነበርና ከዛ ጋር ተያይዞ ተጫዋቾችም በስጋት ውስጥ ሆነው ሲጫወቱ እንደነበረ ለማወቅ ይችላል ከዛ ባለፈ ከትላንት በፊት የቀድሞ የብሔራዊ ቡድን ተጫዋቾችም ከወቅቱ የፖለቲካ ጋር ተያያዥነት ያላቸውን አስተያየት መስጠታቸውን ተከትሎ እስከ መታሰር ደርሰው ነበር ነገር ግን ትላንት ከኢራኑ ጨዋታ በፊት በዋስ ተለቀው እንደነበር የሚጠቁም ነውና እነዚህ ነገሮች በስነ ልቦና ረገድ የብሔራዊ ቡድን ተጫዋቾች እንደጉዷቸው የሚጠቁሙ ትንታኔዎች ወጥተው ነበርና ያ ደግሞ ይሄ በሁለቱም ቡድኖች መካከል ኖራል ተብሎ የታሰበውን ጡዘት ቀንሶታል የሚል ድምዳሜ ላይ እንዲደረስ አድርጓል ለማንኛውም ግን አሜሪካ ትላንትና ኢራንን አንድ ለባዶ በማሸነፏ ምክንያት ወደ ቀጣዩ ዙር ማለፏን አረጋግጣለች ማለት ነው ስለዚህ ኔዘርላንድና አሜሪካ ደግሞ በጥሎ ማለፉ የሚገናኙ ይሆናል መርሃ ግብሮቹ ዛሬም ሲቀጥሉ እንግዲህ አራት ጨዋታዎች ይከናወናሉ ከነዚህ መካከል አንዱ አውስትራሊያ ከዴንማርክ ምድብ 4 ላይ እንዲሁም ደግሞ ቱኒዚያ ከፈረንሳይ 12 ሰዓት ላይ በተመሳሳይ የሚገናኙ ይሆናል የ2018 የዓለም ሻምፒዮኗ ፈረንሳይ ቀደም ሲል ማለፏን ያረጋግጠች ቢሆንም አንድ ነጥብ ይዛ በምድቡ ግርጌ ላይ ከምትገኘው ከቱኒዚያ ጋር ጨዋታቸውን የሚያደርጉ ይሆናል ቱኒዚያ አሁንም የማለፍ ዕድሏ ሞቷል ብሎ መናገር አይቻልም ምክንያቱም ከሷ በላይ ያሉ ተጋጣሚዎች ተሸንፈው በተለይ አውስትራሊያና ዴንማርክ
تشنفوا كولا تانداش تشنفوا وسام تشنف كونه ما لفي متشل بتدل سلامين ورات معلتنا للا أستراليا دين مارك من دزيو مرحب روتشاچون كم يحكنا ونو براي برونش مكاكلي ميتا كسوناچو دين مارك ما عندنا تبني علات أستراليا جن سوسنة فيزا كفرنساي فرنسا تكتلها كل التانية داري جالين متجنيو سلازي أستراليا يمعلى في الدلوة سفينو كارين مارك دارنا جواتوان يمتادرقو للاو مشيطة راسات لا يميكايدو يو بولاند ناهي أرجنتينا انديوم دقمو يساو داربيان ناهي ميكسيكو جواتانو بولاند عراتنا تبيزا مدبون يمراشنا متجنيو أرجنتينا ناس ساو داربيا دقمو سوس سوس نتبيزو بغو كفية تبالعالتو كل التانية نا سوس تانية داري جالين متجنيو زي مدبلا يالو جواتوش با بولندا أرجنتينا تعيزو وده كتأزر مالفة أشون يميرك عقدو يهونال. سل أرجنتينا بيراي بودن عن دانت وتشن ناسا. أرجنتينا بيراي بودن بالذات تبقى ملكو بس هودا ربيع مشنفو يميتاوسنو. كذا بارادكمو مكسيكون هلا تلوارو بهنوتي تشنفوال. نجارجن أرجنتينا بيراي بودن اند بودن بدن بيتدرجنو وين يميلون نجارسنا ناسا بزوجت إياك يميانة سبب بودنو. بس بسبب درجة بتجوعشوش تراد درجة كاينو. بدأ مرتكم يبالو بيراي بودنوش مكاكل. አንዱ ነገርግን ሜዳ ውስጥ ያሳዩት ያለው ብቃት ያንዳንዱ ተጫዋች በፍጹም የአርጀንቲና ኢምፔሪያ ቡድን የሚወክል አለመሆኑን የሚጠቁሙ ናቸው ምናልባት ሊዮኔል ሜሲና አልፎ አልፎ አንዳንዱ ተጫዋቾች በተናጠል የሚያድርጓቸው ጥረቶች ካሉን በስተቀር የአርጀንቲና ኢምፔሪያ ቡድን እንደነ ብራዚል ኢምፔሪያ ቡድን እንኳን በጥሩ መልኩ የተደራጀ ካለመሆኑ ጋር ተያይዞ ወደ ጥሎ ማለፉ ቢገባ እንኳን ከዛ በኋላ ረጅም ርቀት መጓዝ ይችላል ወይ የሚሉ ጥያቄዎች የሚነሱበት ኢምፔሪያ ቡድን ነው በጣም የሚገርመው ነገር ያለማንጫው ከመጀመሩ በፊት ከብራዚል ባልተናነሰ ለሻምፒዮንነት ከፍተኛ ግምት ከተሰጣቸው ብሔራዊ ቡድኖች መካከል አንዱ ነው ነገር ግን አሁን ባለው አቋም ይከተል ከሆነ ሻምፒዮን መሆን አይደለም ከጥሎ ማለፉ ማለፍ መቻሉ በራሱ አጠራጣሪ እየሆነ ነው የሚገኘው በነገር ላይ መደማጣሪያ ላይ ያለው ፐርፎርማንስ ጥሩ አለመሆኑ ተከትሎ በፍጹም አርጀንቲና ለፍጻሜ ያደርስም ወይም ዋንጫ ታነሳም ብሎ መናገር አይቻለም ግን ከጨዋታ ጨዋታ መሻሻል ካላሳየሽ ግን አደጋ ሊፈጥር ይችላል ምክንያቱም ከዚህ በፊት የነበረውን ተሞክሮ ካየን ብዙ ብሔራዊ ቡድኖች ምድማጣሪያ ላይ በጣም አስቸጋሪ ሁኔታ ያልፉና በኋላ ላይ ግን ሻምፒዮን ሆናሉ ሻምፒዮን ባይሆኑ እንኳን እስከ ግማሽ ፍጻሜ ድረስ ተጉዘው ጥሩ ውጤት አስመዝግበው የሚመለሱባቸው አጋጣሚዎች እንዳሉ ይታወቃሉና በዛ ልክ ካየነው አርጀንቲናዎችም የዛ ጣፋንታ ባለቤት ሊሆኑ ይችላሉ ተብሎ ሊታሰብ ይችላል ነገር ግን በብዙ መልኩ መስተካከል ያለበት ብሔራዊ ቡድን እንደሆነ ብዙዎች አጅን ተመልክተናል ሌላው ግን እንደው እግረ መንገድ ይላሰው በጣም ከሚያሳዝኑ ብሔራዊ ቡድኖች በዚህ ዓለም ዋንጫ ውስጥ መካከል አንዱ የሰርቢያ ብሔራዊ ቡድን ነው ሰርቢያ እንደ ቡድን ተደራጅቷል ወይስ ላይ ጥያቄ ቢኖረኝም ግን በሰብስብ ደረጃ በተወሰነ መልኩ መንግስካሲያቸው ስትመለከት ዓለም ዋንጫ በተለይ ከመድማጣሪ አልፎ ትንሽ ቆይተው ባያቸው ከመላቸው ብሔራዊ ቡድኖች መካከል አንዱ ነው ነገር ግን ከካሜሩን ጋር 3 ለ3 አቻ ከተለያዩ በኋላ ወደ ከታዩ ዙር የማለፋቸው ነገር በጣም ያጠራጥረኝ ነው የሚገኘውና ይሄ ምንለው ነገር አለ አይደለ ምርጥ ቡድን ሆኖ ወይ ምርጥ ስብስብ ሆኖ ግን እድል ለቢስ የሆነ ቡድን ይያል ምንጠራቸው ብሔራዊ ቡድኖች ነበሩ አይደል አፍሪካ ዋንጫ ሲካሄድ ያለ ዋንጫው ሲካሄዱ በዛ አይነት አጠራር ንጥራ ካለ ለኔ በዚህ ውድድር ላይ በጣም እድል ለቢስ ከመላቸው ቡድኖች መካከል አንዱ የሰርቢያ ብሔራዊ ቡድን ምክንያቱም በጣም ጥልቅ የሆነ ስኳድ ነው ያለው ምርጥ ምርጥ ተጫዋቾች አሉት እነ ሉካ ጆቪችኮ ቤንች ላይ ተቀመጡ ተጫዋቾች ናቸው ነሜትሮቪችኮ በቋሚ አስተላልፍ ውስጥ ያልገቡበት ጊዜ ሁሉ እኮ ነበር በዚህ ዓለም ዋንጫ ሳይሆን በማጣሪያ ጊዜ ማለት ነውና ይሄም ያሳየው ምንድነው አሰልጣኙ ሰፊ የሆነ አማራጭ ስላላቸው የተለያዩ ተጫዋቾችን እየተቀመሙ መሆኑን ነው ስኳድ ሲሰፋል ደግሞ የማይገመት ቡድን ለመስራትም እድሉን ይሰጣል ነገር ግን አሰልጣኙ በዚህ ዓለም ዋንጫ ላይ ያንን ማድረግ እየቻሉ አይደለም በሚያሳዝን ሁኔታ ከዓለም ዋንጫ ውጪ ይሆናሉ ብዬ ከመጠብቃቸው ብሔራዊ ቡድኖች መካከል የሚተበቁ ናቸው ለማንኛውም እንግዲህ ያለም ዋንጫ በጣም ደስ ብሎኝ ትኩረት ይስቦት እየተከታተልኩ ነው ያለሁት ነው ሩብ ፍጻሜ ላይ ከተገባ በኋላ ያለው ሂደት ደግሞ አብዛኛውን የእድልም ጉዳይ ይመጣል ፔናልቲ ላይ ሲመጣ እንደ ሌላ ጊዜው እንደ ምድብ ጨዋታዎች የግድ በጨዋታ አሸነፈ በነጥብ ስብሰባ መታለፍበት ብቻ ሳይሆን በፍጹም ቁጣት ምት ወይንም በመለያ ምት ጭምር ይያለፍ ለሻምፒዮንነት መትበቃበት ስለሆነ ይበልጥ እድላቸው እየሰፋም ይሄዱት ሩብ ፍጻሜ የተቀላቀሉ ክለቦች ቡድኖች ይሆናሉና ከዚህ በኋላስ እነማን ወደ ፍጻሜ እየተሳቡ ይሄዳሉ ሚሆን እየተመለከተን እንሄዳለን ለማንኛውም በጣም ድንቅ የሆነ የዓለም ዋንጫ ነው እየተመለከተን የምንገኘው ካታር ላይ ቀሪ ግዚያትን በጣም አስደሳች ሳቢ እንደሚሆኑ ተስፋ እናረጋለን በአትላንታና ጨዋታ ላይ ከሳዲዮ ማኔ ባሻገር ኮያቴን ሜዳውስት
ማለት በተቀያሪ ወንበር ላይ ሙሉ ልብሱ ለብሶ የተጫዋች ልብስ አለበሰም ግን ልብስ ለብሶ ደስታውን ሲገልጽ ነበር ተጫዋቾች ጋር ይዘልልና ተጉርቶ ቱ ነበር የመመለስ ተስፋው አለው የመመለስ ተስፋ ምናልባት የሱ የመመለስ ጣፋን ተሚወሰነው ሴኔጋል እንደምትጓዘው ርቀት ነው ምናልባት አሁን በቀጣይ ጨዋታ ይደርሳል የሚል ተስፋ አለ ካልደረሰና ሴኔጋል ማቲድ ኮነ ግን የሱ አብሮ ከቡኑ ጋር የመቀጠል ወይም ደግሞ በዚህ ዓለም ዋንጫ ላይ ተጨማሪ ጨዋታዎችን የማድረግ ድሉ በጣም ጠባብ ነው የሚሆነው ነገር ግን በዚህ ቡድን ውስጥ በጣም ቁልፍ ከመባሉ ልምድ አላቸው ተብሎ ከመታመንባቸው ተጫዋቾች መካከል ኮያቲ አንዴ ነውና አንዱ ነውና የዚህ ተጫዋችም መጓዳት በነገራችን ላይ በሴኔጋል ብሔራዊ ቡድን ላይ የሚፈጠረው የራሱ የሆነ አሉታይ ተጽዕኖ አለው ሌላው ግን ሴኔጋል አሁንም ትልቁ ችግሯ ምንድነው የሚገኙ የጎል ድሎችን ባግቦብ መጠቀም የሚችል አማራጭ አጥቂ ሊላት መሆኑ ነው ለዚህ ነው ብዙዎች ሳዲዮ ማኔ ሲጎዳ ያዘኑት በተለይ ሴኔጋላውያን በጣም ያዘኑት ምንድነው ቢያንስ ቢያንስ እንደሱ እንኳን ባይሆን ከሱ አቅም ጋር ተቀራራቢነት ያላቸው ሌሎች አማራጭ አጥቂዎች በቡድን ውስጥ አለመኖራቸው በቡድናቸው ላይ በቀጣይነት ችግር ሊፈጥር እንደሚችሉ ቀድሞ ስለተረዱም ነበር ሲቆጩ የነበረውና አሁንም ስጋቱ ከግብ ከማስቆጠር ጋር በተያያዘ ነው ያን ማድረግ የሚችል አጥቂ አለመኖሩ ነው የሴኔጋል ትልቁ ስጋት የሚሆነው በተረፈ ግን ኩዌቴ ደግሞ ያማካይ ክፍሉን በማጠናከርና በማገዙም በኩል ትልቁ ሚና የሚጫወት ተጫዋች እንደመሆኑ መጠን ቶሎ ማገገሙና መመለሱ ለሴኔጋል ብሔራዊ ቡድን አስፈላጊ ነው ወደ ሌሎች አጫጭር ጉዳዮቻችን ልፍ የቀድሞ የአርሰናልና የማንቸስተር ሲቲ የማል ተከላካይ የነበረው ኮሉቱሪ የዊጋን አትሌቲክ ዋና አሰልጣኝ ሆኖ ተሹሟል 3 አመት ከ6 ወር በዚህ ክለብ ለመቆየት ነው ኮንትራክት የተፈራረመው የተጫዋች ብዙዎቻችን እንደምናስተውሰው ከብሬንደን ሮጀርስ ጋር በሲልቲክና በሌስተር ሲቲ በረዳት አሰልጣኝነት ሲሰራ ቆይቶ ነበር በተለይ በቅርቡ ከሌስተር ሲቲ ጋር አብሮ እንደነበር እናስተውሳለን ነገር ግን የዛሬ 10 ቀን አካባቢ የዊጋን አትሌቲክን የቅጥር ሂደት ለመከታተል ሲል ከሌስተር ሲቲ ጋር በይፋ መለያየቱ የሚታወስ ነው በመጨረሻም ዝውውሩ ተሳክቶ የዊጋን አትሌቲክ ዋና አሰልጣኝ ሆኖ ተቀጥሯል ማለት ነው በጣም የሚገርመው ነገር ግን ዊጋን አትሌቲኮች ከኮሎቱሬ ይልቅ ታናሽ ወንድሙን ያያቱሬን መቅጠር ነበር የፈለጉት በጣም በተደጋጋሚ ጊዜ ቢያናግሩትም ጥያቄያቸው ውድቅ ማድረጉን ተከትሎ ነው ኮሎቱሬ የቡድኑ የዊጋን አትሌቲክ ዋና አሰልጣኝ ሆኖ ሊቀጠር የቻለው ከዚህ ጋር ተያይዞ ካንዳንድ ሰዎች ጋር አንድ ወሬ ስናወራ ምንድነው ያለው ያያቱሬ ሆን ብሎ ወንድሙ እንዲቀጠር ነው አልፈልግም ያለው የሚል አስተያየት ሰጥቶ ነበርና እውነትም የሚመስል ነገር አለው ዞሮ ዞሮ ግን ያያቱሬ ከዚህ በኋላ በሻምፒዮንሺፑ ዊጋን አትሌቲክን ያሰለጠነ ከመንመለከታቸው ቡድኑ አሰልጣኞች መካከል አንዱ ይሆናል በነገራችን ላይ ዊጋን አትሌቲክ ከ24ቱ የሻምፒዮንሺፕ ቡድኖች 22ኛ ደረጃ ላይ ነው የሚገኘው ይሄንን ቡድን በሊጉ ለማቆየት ኃላፊነቱን ወስዶ ነው እንግዲህ ቅጥሩ እየተፈጸመለት ማለት ነው የኮሎቱሬ ቅጥር ግን ምን አይነት ጥያቄዎችን ወይም ደግሞ አስተያየቶችን ያስከተለ ይገኛል መሰለ የጥቁር አሰልጣኞች ሚና በእንግሊዝ እግር ኳስ ውስጥ አሁንም ጥያቄ ያስነሳ መሆኑን ነው የሚገርም ነገር በፕሪሚየር ሊግ 20 ክለቦች አሉ በቻምፒየንሺፕ ደግሞ 22 ክለቦች አሉ በአጠቃላይ 42 ክለቦች በሁለቱ ሊግ ውስጥ አሉና በእነዚህ 42 ክለቦች ውስጥ አራት ጥቁር አሰልጣኞች ብቻ ናቸው ባና አሰልጣኝነት የማሰልጠን እድሉን ያገኙ የሚገኙት በእንግሊዝ ፕሪሚየር ሊግ አንድ ነው ያለው እሱም የክርስቲያን ፓላሱ ፓትሪክ ቪራ ነው ከዛ ውጪ ግን በቻምፒየንሺፑ ቪንሴንት ኮምፓኒና ፖል ኢንሳላ አሁን ደግሞ አራተኛ ሆኖ የመጣው ኮሎቱሬ ነውና በእንግሊዝ ፕሪሚየር ሊግ 43% የሚሆኑ ጥቁር ተጫዋቾች ባሉበት ሊግ ውስጥ አንድ ጥቁር አሰልጣኝ ብቻ መኖሩ ለምን የሚጥያቄ አስነስቷል በሻምፒዮንሺፑ ደግሞ 34% የሚሆኑ ተጫዋቾች ጥቁር ተጫዋቾች ናቸው የዚህን ያህል ተጫዋች ጥቁር ተጫዋች ባለበት ሊግ ውስጥ 3 ጥቁር አሰልጣኞች ብቻ ማሰልጠናቸው ከምን የመነጨ ነው የሚል ጥያቄዎችን ያስነሳ ብዙዎችን ያወዛገበ ነው የሚገኘው እነተም ነው ጥቁር አሰልጣኞች እድሉን ያገኙ አይደሉም ግን እድሉን ያገኙ አሰልጣኞችስ ምን ፈጠሩ ይያልን የሚል ጥያቄ ካነሳ ፓትሪክ ቪራና ቪሴንት ኮምፓኒ በየክለቦቻቸው እየሰሩ ያሉትን ነገር ማንሳት ይቻላል ሻምፒዮንሺፑን እየመራ የሚገኘው በርንሌ ነው የበርንሌ ዋና አሰልጣኝ ደግሞ ቪሴንት ኮምፓኒ ነው ቪሴንት ኮምፓኒ ቡድኑን በተረከበ በመጀመሪያ አመቱ ነው በድጋሚ ወደ ፕሪሚየር ሊግ ለመመለስ የሚያስችለው ውጤት እያስመዘገበ የሚገኘው እነ ፖሊሲ ቢሆንም ሪዲንግን እያሰለጠነ የሚገኘው እነ ሪዲንግን
በሚፈልገው ልክ ከፍ ማድረግ ያለ መቻላቸው ሚስተር የነሱ ያቅም ችግር ሳይሆን ቡድኑ ያለበታውን የፋይናንስ ቀውስ ነው የሚፈልጋቸው ተጫዋቾች ማምጣት የማይችልበት ደረጃ ላይ ከመሆኑ ጋር ተያይዞ ወደፊት አንድ ምርጫ ማራመድ አልቻለም እንጂ ነፖሊስም ከስልጣና ጋር በተያዘ ጥሩ አቅም ያላቸው አሰልጣኞች ስለመሆኑ ይነገራል ምክንያቱም እነዚህ ሰዎች ሌላው ቢቀር እንኳን እነዚህ ፕሮ ላይሰንሱን ከማግኘታቸው ባለፈ በተጫዋችነት ዘመናቸው ያገኙት የስልጣና ልምድ በራሱ ትልቅ አሰልጣኝ ያደርጋቸው እንደሚችል ይታመናል ምክንያቱም ነፖሊስ በትላልቅ ክለቦች ውስጥ በአውሮፓ ውስጥ ተጫውተው ያሳለፉ በትላልቅ አሰልጣኝ ሰልጥነው ትልቅ ደረጃ ደርሰው የነበሩ ተጫዋቾች ናቸውና ቢያንስ ከነዛ አሰልጣኞች የኮረጁትን ነገር እንኳን መሬት ላይ ቢያወርዱት ትልቅ አሰልጣኝ መሆን የሚቸግሯቸው አይደሉም ነገር ግን ያም ሆኖ በአውሮፓ የክለብ ባለቤቶች ዘንድ ያላቸው ተቀባይነት ዝቅተኛ መሆኑን ተከትሎ በእንግሊዝ ፕሪሚየር ሊግም ሆነ በከፍተኛ በሻምፒዮንሺፑ የማሰልጠን ድሉን በብዛት ያገኙ አይደለም ይሄ ችግር በፈረንሳይ እግር ኳስ ውስጥም በደንብ ይስተዋላል ፈረንሳይ ውስጥ በጣም በርካታ ጥቁር ተጫዋቾች አሉ በጣም ብዙ ጥቁር አሰልጣኞች አሉ ነገር ግን እጅግ በጣም ውስን የሆኑ ጥቁር አሰልጣኞች ናቸው በሊጉ በተለያዩ ሊጎች ውስጥ እያሰለጠኑ የሚገኙና ችግሩ በእንግሊዝ ብቻ ሳይሆን የሚታየው በሌሎች አውሮፓ ከተሞችም እየታየ ነው የሚገኘው በተለይ ወደ ስፔንና ወደ ጣሊያን ብትሄድ ደግሞ ጭራሽ ጥቁር አሰልጣኝ ማግኘት የማይታሰብ ነውና ጥቁር አሰልጣኞች ድሉን ያገኙ ያልሆነ ባቅማነስ ምክንያት ሳይሆን በአመለካከት የሚል አስተያየቶችም ከዚህ በፊት በነ ሌስ ፈርዲናንድ አማካይነት ሲዘነዘር እንደነበረ የምናስታውሰው ነው ዞሮ ዞሮ ግን ኮሉቱሪ በሻምፒዮንሺፑ ሶስተኛው ጥቁር አሰልጣኝ ሆኖ በትላንትናው ዕለት ቅጥሩ ተፈጽሞለታል ማለት ነው ሌላው የክርስቶፎ ንኩኩን ጉዳይ እንመልከት ይተጫዋች በፈረንሳይ ብሔራዊ ቡድን ውስጥ ተካቶ የነበረ ከቡድኑ ጋር ዝግጅት ጀምሮ ነበር ሆኖም ግን በጉዳት ምክንያት ወደ ቤቱ የተመለሰ ተጫዋች ነው ከዚህ በፊት ወደ ቼልሲ ሊመለስ እንደማን ነው ሊዘዋወር እንደሚችል በተደጋጋሚ ጊዜ ሲነገር ነበር አሁን የወጡ መረጃዎች እንደሚያሳዩት ከሆነ ተጫዋቹ የቼልሲ ተጫዋች የመሆኑ ነገር እርግጥ እየመሰለ መጥቷል ምክንያቱም የጤና ምርመራ ወስዷል ከዛ ባለፈ ደግሞ እሱ ከቼልሲ የሚፈልገው ነገሮች ነበሩ እነዛ ጥያቄዎችም በተጋቢ መልኩ መልስ አግኝቷል ስለዚህ በቀጣይ ክረምት ሙሉ ለሙሉ የቼልሲ ተጫዋች ሆኖ ወደ ስታንፎርድ ብሪጅ ይመጣል ተብሎ ነው የሚታሰበውና ኦልሞስት በቃ የቼልሲ ተጫዋች ነው ብሎ በመናገር የሚቻል ይመስለኛል ቼልሲዎች ባጥቂ ክፍል ላይ ጥሩ አማራጭ ነበራቸው ቢሆንም እነዛ አጥቂዎች ግን በተጠበቀው ልክ ቡድኑን ውጤታማ ያደረጉት አይደለም የሚገኘው ለምሳሌ ካያቨርት የተጠበቀውን ያህል ቼልሲን እየተከመ እንዳልሆነ የክለቡ አመራሮች ያምናሉ እንዲሁም ደግሞ ቲሞ ዋርነርም እንደዚህ የተጠበቀውን ያህል ቡድኑ ባለማገልገሉ ምክንያት ወደ ቀድሞ ክለቡ አርቢ ሌብዥንግ ሊመለስ ችሏል እነ ሉካኩም በተመሳሳይ መልኩ ወደ ኢንተር ሚላን ተመልሷልና ከዚህ በፊት የመጡ አጥቂዎች በሙሉ ቡድኑ ላይ ለውጥ ማምጣት አለመቻላቸውን ተከትሎ አሁን ያንን ክፍተት ለመሸፈን ትክክለኛው ተጫዋች ንኩንኩኖ የሚል እምነት ስላላቸው የተጫዋቹን ዝውውር ስለማጠናቀቃቸው የሚጠቁሙ መረጃዎች እንደዚሁ እየወጡ ነው የሚገኘው ሌላው የክርስቲያኖ ሮናልዶን ጉዳይ እንመልከት ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ጋር መለያየቱን ተከትሎ ከበርካታ የአውሮፓ ታላላቅ ክለቦች ጋር ስሙ ሲያያዝ እንደነበር ይታወቃል ከነዚህ መካከል አንዱ ባየር ሙኒክ ነበር ባየር ሙኒኮች ክርስቲያኖ ሮናልዶ ላይ ፍላጎት አሳይቷል የሚሉ ዘገባዎች በስፋት እየወጡ ነበርና ይህን አስመልክቶ የክለቡ ዋና ስራ አስፈጻሚ ወይም ዋና ስራ አስኪያጅ ኦሊቨር ካን አንዳስበር እውነት ነው ክርስቲያኖ ሮናልዶን የማስፈረም ፍላጎት ነበርን ነገር ግን ከማስፈረማችን በፊት ስለሱ ጥልቅ ምርመራ ማድረግ ስለነበረብን ብዙ ተመካከርን ብዙ አወራን መጨረሻ ላይ ግን የደረስንበት ውሳኔ ክርስቲያኖ ሮናልዶን ወደ ሙኒክ አለማምጣት ነው የሚል መልስ ሰጥቷል ለዚህ ደግሞ እንደ ምክንያት የተቀመጠው ነገር ምንድነው ክርስቲያኖ ሮናልዶ አሁን ያለበት ደረጃ የቡድኑን የጨዋታ ፍልስፍና ማስቀጠል የሚያስችል ወይም ደግሞ ከቡድኑ የጨዋታ ፍልስፍና ጋር መጣጣም የማይችል ከመሆኑ ጋር ተያይዞ እንደሆነም እንደዚሁ አስቀምጧል እንግዲህ የባየር ሙኒክ የጨዋታ ኢንቴንሲቲ ይታወቃል ክርስቲያኖ ሮናልዶ ደግሞ አሁን እድሜው 38 ነው ብዙ እንደከዚህ ቀደሙ ተራውጦ የሚጫወት ተጫዋች ካለመሆኑ ጋር ተያይዞ የቡኑን የጨዋታ ኢንቴንሲቲ ጠብቆ መጫወት የማይችል ከመሆኑ ጋር ተያይዞ ወደ ባየር ሙኒክ የሚሄዱ ነገር አጠራጣሪ መሆኑ ቀድሞውንም ቢሆን የሚታወቅ ነው የሚገርም አሰልጣኝ ራኒክ ማንቸስተር ዩናይትድ አሰልጣኝ ሆኖ ሲመጡ ከክርስቲያኖ ሮናልዶ ጋር ላይስማሙ እንደሚችል በተደጋጋሚ ጊዜ ሲነገር እንደነበር አስታውሳለሁ ምክንያቱም ደግሞ ምንድነው እኚህ ሰው የጨዋታው ኢንቴንሲቲው በጣም ከፍ አድርገው መጫወት የሚፈልጉ ተጫዋች ናቸው የጨዋታው ኢንቴንሲቲ ደግሞ ከፍ እንዲል እያንዳንዱ ተጫዋች ፋታ የለሽ እንቅስቃሴና ሩጫ ማድረግ ይጠበቅበታል ክርስቲያኖ ሮናልዶ ግን ያንን ማድረግ የሚችልበት የድሜ ደረጃ ላይ ካለመሆኑ ጋር ተያይዞ ከሰውየው ጋር እንደማይስማሙ ወይም እንደማይጣጣሙ ሲነገር እንደነበር እናቃለን ያ ነገር በተግባር ታይቶ በኋላ ላይ ውስጥ እንደምልህ እንደዚህ አደባባይ ባይወጣም ውስጥ ለውስጥ
ሲሻኮቱ ቆዩና መጨረሻ ላይ እሳቸውም ለቀው ሄዱ ክርስቲያኖ ሮናልዶም ቆየ ክርስቲያኖ ሮናልዶ ቆየ በኋላ ግን ያንን አመሉን ወይም ደግሞ ያ የጨዋታ ሐሳቡ ከአሁን ካሉ ተሰጣኝ ጋር መሄድ ባለመቻሉ ምክንያትና ብዙ የመጫወት እድል ባለማግኘቱ ተጋጭቶ ከክለቡ ጋር መለያየቱ የሚታወስ ነው ዞሮ ዞሮ ግን ክርስቲያኖ ሮናልዶ በባየር ሙኒክ የማይፈለግ ተጫዋች መሆኑ እንደዚህ ተረጋግጧል ማለት ነው ወደ ሌላ ትልቅ የአውሮፓ ክለብ ይሄዳል ተብሎ ይታሰባል